سلام تينا شتلمي الدنيا تكبراتشو يا كونجيت شفراو يوتيوب شانال بيت سبوتش انديت ناتشو اني بتعام سلام ناي انانتم بيالاتشو بيت يالم دارتشا هلو مولو سلاماتشو يبزالين يالكوين كا باللفو يكتلا كياتو مينن مصاف مجرس لالبينو እንዲ እንደ ጀመርኩት ሁሉ በስነ ስርዓት መጨረስ ላለበት ነው። በጣም አስተማሪና ብዙ ታሪኮችን የያዘ መጽሐፍ ስለሆነ ማለት ነው። ኦፕሬሽን ሰለሞን ይላል መጽሐፉ። እንግዲህ ኦፕሬሽን ሰለሞን በጣም ታሪካዊ የሆነ መጽሐፍ ነው። ከዚህ በፊት በተለያዩ ፕሮግራሞች አቅርቤላችኋለሁ። ቤተ እስራኤላውያን እንዴት ከኢትዮጵያ ወደ ተስፋይቱ ምድራቸው እስራኤል እንደሄዱ እና የነበረውን መስዋዕትነት የተከፈለውን መስዋዕትነት ብዙ አካላት በዚህ ኦፕሬሽን ዙሪያ እንዲሳካ የከፈሉት መስዋዕትነት በጣም ብዙ ወጣውረድ ያሳለፈ ኦፕሬሽን ስለሆነ በጣም ታሪካዊ የሆነ መጽሐፍ ነው። እንግዲህ መጽሐፍ ቤተሰቦች እናንተ እንዴት ናችሁ? ሙሉ ሰላማችሁ ይብዛልኝ ይላልኩ ባለፈው ካቋረጥኩበት ጀምርላችኋለሁ ማለት ነው። ለዚህ ቻናል ግን አዲስ ከሆናችሁ ላይክ ሼር እንዲሁም ሰብስክራይብ ማድረግ አትርሱ። ምክንያቱም ለኔ ለቀጣይ ስራዎቼ ብርታትም ስለሚሆነኝ ማለት ነው። እንግዲህ ባለፈው ያቆምኩት ምዕራፍ 13ን ኦፕሬሽን ሰለሞን ምዕራፍ 13 ላይ ነበርኩኝ። ካቆምኩበት ጀምራለሁኝ ማለት ነው። ሐሳቡ እንዳይቋረጥ ከምዕራፍ 13 ጀምሬያለሁን ወደ ኋላ ትንሽ ተቆርጦ እንዳይቀር እሱን አነብላችኋለሁ ማለት ነው። እሺ ከሐሙስ አመሻሽ ጀምሮ እስከ አርብ ንጋት ድረስ በአዲስ አበባ ያሉ እስራኤላውያን እንቅልፍ ባይናቸው አልዞረም ነበር ብዬ አንብቤላችኋለሁ ባለፈው አቅርቤዋለሁ። ግን አሁን ሐሳቡን ጠቅልል አድርጌ ባንድ ለማያያዝ ያክል ነው ማለት ነው። በእስራኤል ያሉና በኦፕሬሽን ሰለሞን ላይ እንዲሳተፉ የተመለመሉ እንዲሁም የተቀጠሩ እስራኤላውያን የመጨረሻውን ዝግጅታቸውን ለማጠናቀቅ እየሰሩ ነበር። በወቅቱ ኦፕሬሽን ሰለሞንን ለማሳካት እስራኤል ያሉና በኦፕሬሽን ሰለሞን ላይ እንዲሳተፉ የተመለመሉ ልዩ ኃይሎችና የተለያዩ አባላት ያሉት የተቋቋመ ቡድን ነበር ማለት ነው። እንግዲህ ያን ኦፕሬሽን በጣም በተከላጠፈና አስተማማኝ እንደነነታቸውም ተጠብቆ እነዚህ ቤተ እስራኤላውያን ከአዲስ አበባ ወደ እስራኤል የሚያደርጉትን በረራ ለማሳካት ነው። እንግዲህ ይሄ ሁሉ ዝግጅት የተደረገው ማለት ነው። በኒውዮርክና በዋሽንግተን የሚገኙ የአሜሪካ መንግስት ባለስልጣናት የአሜሪካ አይሁድ ማህበረሰብ መሪዎችና በለንደን የሚገኙ የዓለም አቀፍ አይድ ተቋም አመራሮች በኦፕሬሽኑ ወቅት የሚወስዷቸው እርምጃዎችና የመጨረሻ ውሳኔዎቻቸው በተመለከተ በልዩ ትኩረትና ጥንቃቄ እየተከታተሉ ነበር። በኒውዮርክና በዋሽንግተን የሚገኙ የአሜሪካ መንግስት ባለስልጣናት ጉዳዩን በጣም በትኩረት እየተከታተሉት ነበር። ምክንያቱም ያው እንደምታውቁት ጊዜውም በጣም አጣብቂኝ ነበር። ደርግ አዲስ አበባን ብቻ ተቆጣጥሮ ባለበት ወቅት
سلزي يا واشنطن بارس سلطانات قدام بتكرتي تكتاتلو سنبرة يا ميونة بس مكنيات من دنو كالاتشون ياو قدام بتأم هسا بيمسلنا برة يدرج منجست يا أدي سهابان بيشانو تكتات رويالو ليلاون إثيوبيان ملو بملو أما زيان بلوي ميتا روت هزوي ويان هارنا تجري بس أتو تكتات روي يزوس نبر سلزي دنجت من برس التاون بيكتات رنا نزين بيتسرا إلاويانوش كأدي سهابا ودسرا إل سهنا غوغزاشو تورنت بيجمر يميلو بيت أم بزو وترتن ينجس بيت ساعات سلنبر لزام نو يواجه نتن بالو سلطانات قدام سكتات تلو ينبروش ما لزمه بعلم لاي سلو أوبريشنو كم يوكو سويتش وست اجيك تكيت هوتشو بيتشا يهلي يوتن كاكي مي فلقنا تكرت سابي أوبريشن ساي ساكا نو لاي ساكا يشلا لي ميل سغاس قبطو هشوال بعلم لاي سلو أوبريشنو كم يوكو سويتش وست اجيك تكيت هوتشو مالسنو أبزهني أشوف يا عندما يسكنوا قمتها شو تكيد هوشجن لا يسكن أي شيء لا يميل كفتني هنا سجات نبرة باتشوا مالسنو إهم بوقت كنا برو politicاوي هني ثانو مالسنو operation ويتها مسار تبعت عند كل في قدام باي سكا مني درجة ليلا مني درجة يميل تياكي بوزت أشوف إملا لسال هي operation باي سكا نزي بيت إسرائيل أو يانوتش ميورك بات ميدرس باتشو أدعى بتأم كبعد منو متعفان تشوس مليوني شلالي ميلو بتأم بهول مشت كفتن يهونا حسب نبر باتشوس أشو لاي مالش منو بارس التامر تشونا هين قدام بمية تلو بمية سفط ما كلاتوست يه كل في قدام وده إتو بيعمل قست بنك أكاونت ديجا باي توسنو 35 مليون دولار ودا اكاونتو تلالفوال وينز آل تلالفم يميل تياكي لاي يان تاتر نبرا يلا يهون انجي اوپريشنون دي قتل تسمامتو كان نسيقاتا شو بتيقاتي يسرونو ايه 35 مليون دولار ودا اكاونتو تلالفوال وينز آل تلالفم يميل تياكي يان تاتر نبرا ايه بساعتو كفي يوم كالتفزمة سمع من نتاجو يتوبيا من قستنا نزي يا أمريكا أيهودوتشنا يا إسرائيل أيهودوتش هنن دي ساكا هي أوبريشن بزوم أسوأ هندي كفروز سمع من نتاجو كاسبوت هاي درس ما رسمه النزي بفوت ولا يوم تايوت بيت إسرائيل ويان إسرائيل سيدرسو يتدرج الله شونا كبابل ينبرون هني تا بدم بيم مساي فوتونو بيت إسرائيل ويانوتش إسرائيل سيجابو عندما تأتوا هون زي فوتو لاي سو يون دقفو يهونا وده هنا بوتا يوصلوا أشون ده هنا مياسايو رود هكمنا بوتا يهونال ويم وده معرفة بوتا شو ميهونال نا ينبرون أكباب إنه هي مياسايو هي فوتو دقمو قدي كا عدي سابا بس باساو تونسوش تجنو بيت إسرائيل ويانوتش وده أير معرفة بولي أير معرفة سيوصلوا أشونو معرفة نا كلام التالت بسوا قدي بتأم كفتني أكو تري الله بيت إسرائيل ويان نبرة ما رسمه كسر دجمو منوستنو يالوت ياو مكيناوستي ألوه مثلاً تلزي باسوستي ألوه مثلاً أوروبلان مست سيجابو ياو كذي بفيت إن دانا بكلاتشو ومبرو يا أوروبلان ومبر تناك أكلو تنك عندي نك أكلات رجال مالسهم. يا ممكن يا توم من دنو بزوسه وباندك زي كأوروبلانو كتمد دبلت سوتشي لما يجان مالسهم. سلزي بزام ممكن يا سنو مالسهم. أوروبلانو شو وده مدارش هچو مامرات جمرو. أربلت بتيل أبيف يميجينيو يبين غوري على ما كفاير معرفيا. عند شمس متوسلسا مايل رك التنستو بدبو بك أي بحر بكل بإرتراسا مايلاي تجوزو بولي أدي سوا ولا معرف يمياش جلا تشونزك جثات تناكو يمتش أرشان تزاز يتتباب كسهلو هيركولسي متوسلسا يمجوجوجا أوروبا لانوشنا بوينغ سبعة زيرو سبعة
ጃንቦ ጀቶች ተሞልቷል ይላል። በጣም ከፍተኛ ቁጥር ያለው የአውሮፕላኖችና ጀቶች ይሄን ኦፕሬሽን ለማስፈጸም ትዛዝ የተሰጣቸው ወይም በዝግጅት ላይ ባሉ አውሮፕላኖችና ጀቶች ተሞልቷል ነው የሚለው። የእስራኤል አየር ኃይል ባልደረቦች በነደፉት እቅድ መሰረት መላውን ቤተ እስራኤላውያን ከኢትዮጵያ ወደ እስራኤል አጓጉዘው ለማጠናቀቅና ኦፕሬሽን ሰለሞንን ለማሳካት 36 ሰዓት ይፈጅብናል ብለው ነው የገመቱት። ይሄን የታሰበውን ኦፕሬሽን ሰለሞን ለማሳካት 36 ሰዓት ይፈጅብናል ብለው ነው የገመቱት ማለት ነው። ይሄን የምታዩት ከላይ ፎቶ አውሮፕላን ውስጥ ያሉ ነው የሚመስለው። አውሮፕላን ነው እንግዲህ አውሮፕላኑ ውስጥ ወንበሩ ተነቃቅሎ በቃ ተጠቅጥቀው ቁጭ እንዲሉ ነው የተደረገው ማለት ነው። ምክንያቱም ከነበረው ስጋት አንጻር በዚህ መልኩ ተጠቅጥቀው ነው ቁጭ ያሉት ማለት ነው። እዚህ ጋር ከአውሮፕላን ሲወርዱ ነው የሚያሳየው። ቤተ እስራኤላውያን እስራኤል ከገቡ በኋላ እንግዲህ ህፃናቶች አሉ፣ ትላልቅ አዛውንቶች አሉ፣ እናቶች አሉ፣ ወጣት ልጆች አሉ፣ አዛውንቶች ሽማግሌዎች አሉ። በጣም አስገራሚ የሆነ ኦፕሬሽን ነበር ማለት ነው። በሃይም ሀልቻም የተዋቀረውና ከአመታት በፊት ወደ እስራኤል የተጓጓዙ ቤተ እስራኤሎችን በአባልነት ያቀፈው ግብረ ኃይል አባላት ከቴላቪቭ ወደ አየር ኃይል ቤዝ በአውቶቡስ ሲጓጓዙ እጅግ በስሜት ተውጠው ነበር። እነዚህ ቤተ እስራኤላውያን ኢትዮጵያን በኦፕሬሽን ሰለሞን እንዲሳተፉ ሲመረጡ ሁለት ግብ ያለው ተልእኮ ይዘው ነው ይላሉ። አንደኛው የተልእኮ ግባቸው በኢትዮጵያ የሚገኙ ቤተ እስራኤላውያን መታደግ ሲሆን፣ ሁለተኛው ተልእኮ ከአመታት በፊት ወደ እስራኤል ሲመጡ የተለዩቸውን የቤተሰቦቻቸውን አባላትና ወዳጅ ዘመዶቻቸውን መገናኘት የሚል የራሳቸውን ተልእኮ ይዘው ነው። በጣም አስገራሚ ነው። እነዚህ ልዩ ስሜት የሚሰጥ ዓላማ የሰነቁ ተልእኮች ላይ ለመሳተፍ የተዘጋጁት ኢትዮ እስራኤላውያን የዚህ ልዩ ተልእኮ አባል ሆነው እትብታቸው ወደ ተቀበረበት ሀገር ወደ ኢትዮጵያ መሄዳቸው እጅግ መሳጭ ስሜት እንዲፈጠርባቸው አድርጓል ነው። ከዚህ በፊት ቀድመው የሄዱ ቤተ እስራኤላውያን ለዚህ ተልእኮ ለኦፕሬሽን ሰለሞን መሳካት ሲባል ተመርጠው ወደ ኢትዮጵያ ሲሄዱ እጅግ በጣም መሳጭ የሆነ ስሜት ውስጥ ፈጥሮባቸዋል ይላል። ምክንያቱም እትብታቸው የተቀበረችበት ሀገር ኢትዮጵያ በፈላሻነት ነው እንደመጡ በዚህ ታሪክ ላይ የሚናገረው። ሌላ መጽሐፍ ላይ ግን እትብታቸው የተቀበረበት ሀገር ስለሆነ ከእስራኤል ለዚህ ዓላማ እንዲፈጸም አስፈጻሚ ሆኖ ሲመረጡ ልዩ ስሜት ነበር የፈጠረባቸው ነው የሚለው። የኢትዮጵያ መንግስት ባለስልጣናት በኦፕሬሽኑ ላይ አንድም የእስራኤል ጦር አባል እንዲሳተፍ ስላልፈቀዱ ይላል። ከ200 በላይ ወጣት እስራኤላውያን ምርጥ ወታደሮች እንደ ኮሌጅ ተማሪ ጂንስ ሱሪ ለብሰው ስኒከር ጫማ ተጫምተውና በጀርባ የሚታዘል የጉዞ ቦርሳ አንግበው ለጉዞ ተዘጋጅተዋል። የኢትዮጵያ መንግስት ሲስማማ የእስራኤል ወታደር በዚህ ኦፕሬሽን ላይ በቀጥታ ዩኒፎርም ለብሶ በትክክል ወታደራዊ ትጥቁን አሟልቶ እዚህ መጥቶ ኢትዮጵያ ውስጥ አዲስ አበባ ውስጥ መጥቶ ኦፕሬሽኑን እንዲያስተባብር ፍቃድ አልተሰጠውም ወይም አልተስማሙም። ስለዚህ ወያኔና ይሄ አዲሱ ይቅርታ የደርግ መንግስት በጣም ከፍተኛ ውጥረት ውስጥ ስለነበረ እነሱ ይመጣሉ፣ በአንድ ጊዜ ይገባሉ ወይስ በስምምነቱ መሰረት በአውሮፓውያን ትእዛዝ እዛው ባሉበት ይቆያሉ የሚለው እርግጠኛ ስላልሆኑበት አውሮፓውያኖቹ እና እስራኤል መንግስት እርግጠኛ ስላልሆነ 200 የሚሆኑ ወታደሮችን ስኒከር ጫማና ጂንስ ሱሪ ለብሶ እንደ ማንኛውም የኮሌጅ ተማሪ እንደ ወታደር ሳይሆን እንደ ማንኛውም ሰው የትጥቅ ግን አሟልተው ነው የያዙት በቦርሳቸው ማለት ነው። ለምን የሆነ ችግር ቢያጋጥም ያን ቶሎ ገጣጥመው ምናምን ራሳቸውን የመከላከል ቤተ እስራኤላውያንን በታሰበው ዓላማ መሰረት ለማስወጣት እንዲችሉ ማለት ነው።
ሁለት መቶዎቹ እስራኤል ጦር ልዩ ኃይል አባላት በጉዞ ቦርሳዎች ውስጥ የነፍስ ወከፍ ጦር መሳሪያ ያዙ ሲሆን አስቸጋሪ ሁኔታ ከገጠማቸው በአስቸኳይ ገጣጥመው የሚጠቀሙባቸውን መሳሪያና መጠባበቂያ ጥይቶች ይዘዋል። ድንገት ያልታሰበ ችግር ቢፈጠር ገጣጥመው ራሳቸውን መከላከል ቤተ እስራኤላውያንን ለመከላከል የሚያስችሉ ትጥቆችን ነው በዛ ቦርሳቸው ውስጥ ያዙት። ግን ከወራት በፊት እስራኤል የጦር ኃይል ኢታማዦር ሹም ተደርገው የተሾሙት ሌፍተናል ጀነራል ይሁድ ባራክ እነዚህ 200 ምርጥ እስራኤል ጦር አባላት ወደ አዲስ አበባ ከመንቀሳቀሳቸው በፊት በአየር ኃይል ቤት ሰብስቧቸው የሚከተለውን መመሪያ ሰጥቷቸው ነበር። ወደ አዲስ አበባ የምታመሩት ወታደራዊ ግዳጅ ተሰጥቷችሁ ነው። ወታደራዊ ግዳጁ ከሌሎች ወታደራዊ ግዳጆች የሚለየው ያለምንም የተኩስ ልውውጥ የሚከናወን ግዳጅ ስለሆነ ነው። ተኩስ የምትከፍቱበት አጋጣሚ ቢኖር እንኳ ይላል ለህልውናችሁ ከፍተኛ አደጋ ነው የምትሉት ክስተት ሲያጋጥም ብቻ ነው ነበር ያላችሁ። ተኩስ የምትከፍቱትና የያዙትን መሳሪያ ገጣጥመው ራሳቸውን ለመከላከል የሚያደርጉ የተፈቀደላቸው ከፍተኛ አደጋ ውስጥ ነን የምትሉት ክስተት ሲያጋጥም ብቻ ነው። ከፍተኛ የሆነ ከአቅማቸው በላይ የሆነ ችግር ሲያጋጥም ብቻ ነው ይላል። ምናልባት በአዲስ አበባ ያለው ሁኔታ ተለውጦ ሽብርና ድብልቅልቅ ያለው ውጊያ ቢከፈት እንኳን የእስራኤል መንግስት ከተማይቱን ለመቆጣጠር የሚያስችል አቅም ያለው የምድር ጦር ከነሙሉ ጦር መሳሪያው በተጠንቀቅ እንዲቆም በጠቅላይ ሚኒስትሩ አማካኝነት ታዟል ይላል። ይህን መሰሉን ሐሳብ ኢታማዦር ሹሙ ይሁድ ባራክ ባይወዱትም ኦፕሬሽን ሰለሞንን ለማካሄድ እየተደረገ በነበረው ዝግጅትና ጥናት ላይ ጉልህ ድርሻ የነበራቸው ጀነራል ሚር ዳጎን ያቀረቡትና በጠቅላይ ሚኒስትሩ የጸደቀ መጠባበቂያ ስልት በመሆኑ የኦፕሬሽኑ አንዱ አካል ሆኗል ይላል። ኢታማዦር ሹሙ ሌፍተናል ጀነራል ይሁድ ባራክ ይህንን መመሪያ ሲሰጡ 200ዎችን ልዩ የእስራኤል ጦር አባላት እየመሩ ወደ አዲስ አበባ ለመሄድ የተዘጋጁት ምክትላቸው ጀነራል አማኑን ሊፕኪን ሻካካ እንኳን ቲሸርት በጂንስ ሱሪ ለብሰው ስኒከር ጫማ ተጫምተውና ቱሪስት መስለው ነበር መመሪያውን ሲያዳምጡ የነበረው ይላል። ይሁድ ባራክ እስራኤል ከኢትዮጵያ የመከላከያ መስሪያ ቤት ሆነው የሰለሞን ኦፕሬሽን በመምራት እያንዳንዷን እንቅስቃሴ በተመለከተ ከአዲስ አበባ ወደ ቴል አቪቭ የሚተላለፈውን ሪፖርት በመከታተል ላይ እንደሚገኙ በማሳወቅ ግዳጅ መጀመሩን አሳወቁ ይላል። ቤተሰብ በጣም ጥበብ የተሞላበት እና እስራኤል ምን አይነት መስዋዕትነት እንደከፈለች ነው የሚያሳየው። እንግዲህ በአየር ኃይሉ ቤዝ የአየር ማረፊያ ሜዳ ላይ ከተሰደሩት አውሮፕላኖች ውስጥ የመጀመሪያው ባለ ቱርቦ ሞተሩ ሄርኩለስ C+130 ሪሂኖ አውሮፕላን ለኦፕሬሽኑ አስፈላጊ የሆኑ ባለሙያዎችን ጭኖ ከ5ና ከ6 ሰዓታት በረራ በኋላ አዲስ አበባ ለመድረስ ልክ ከሌሊቱ 10 ሰዓት ከ41 ሲል መብረር ጀመረ ይላል። የሄርኩለሱን መነሳት ተከትሎ ሌላ ቦይንግ 707 ጃምቦ ጀት ተነሳ። በዚያኑ ሰዓት ከሌሊቱ 10 ሰዓት ላይ በኦፕሬሽኑ ላይ ተሳትፎ ያላቸውና በአዲስ አበባ የሚገኙ የአሜሪካውያንና እስራኤላውያን ስልካቸው አቃጨለ ይላል። እስራኤላዊው ደዋይ ጥሪውን ይጠባበቁ ለነበሩት የአሜሪካውያንና እስራኤላውያን ቀደም ሲል በሰጣቸው ኮድ መሰረት ተመሳሳይ መልእክት አስተላልፈላችሁ። እኛ ደም ትሰጡን ዘንድ እንፈልጋለን።
We need you to give blood. የሚል ኮድ ነበር የተላለፈው። ኦፕሬሽኑ በይፋ ሊጀመር የሰዓታት ጊዜ እንደቀረውና የሰዓት ላፊው እገዳ እንደተነሳ ሊነጋጋ ሲል እስራኤል ኤምባሲ እንዲያመሩ የሚያሳስብ ነበር መልእክቱ። ከንጋቱ 11 ሰዓት ከ40 ደቂቃ ሲል ቦፍሬድ ፍሬድማን ጭር ባለው የአዲስ አበባ አውራ ጎዳና ላይ መኪናውን ያሽከረከረ ወደ እስራኤል ኤምባሲ ሲያመራ መልእክቱ የደረሳቸው በሙሉ ቀድሞ እስራኤል ኤምባሲ ተገኝተው ነበር ይላል። ሚካ ፋድማን በዚያ ቀዝቃዛ የግንቦት ወር ንጋት ላይ በእስራኤል ኤምባሲ ተሰባስበው ወደ ስራ ለመግባት በተጠንቀቅ ለሚጠብቁ አሜሪካውያን በጎ ፈቃደኞችና ለእስራኤላውያኑ ባልደረቦች ከቴል አቪቭ የተነሳው አውሮፕላን ለኦፕሬሽኑ ድጋፍ የሚያደርጉ አባላትና ባለሙያዎችን አሳፍሮ ወደ አዲስ አበባ እያመራ መሆኑን አበሰራቸው። ወደ ተመደቡበት የሥራ ምድብ ይሰማሩም ዘንድ አዘዛቸው ይላል። ከማለዳው 1 ሰዓት ላይ ከእንቅልፉ የነቃው ኡሪ ሉብራኒ ካረፈበት የአዲስ አበባ ሂልተን ሆቴል መስኮት በኩል ደስ የሚል ቀን እንደሆነ የሚያበስር ማራኪ ዜና የሚያደርስ የንጋት ፀሐይ ወደ ክፍሉ ሲዘልቅ በልቡ ቀኑ በሙሉ ብሩህ እንደሚሆንለት እያሰበ ነበር። ወደ ኒውዮርክ ለመደወል ስልኩን ያነሳው። በኒውዮርክ ሰዓት አቆጣጠር እኩለ ሌሊት ነው። ለማይክል ሽናይደር ሁሉም ነገር በተቀደው መሰረት እየሄደ መሆኑንና አውሮፕላኖችም ወደ አዲስ አበባ እያመሩ እንደሆነ ነገረው። ኡሪ ሉብራኒ የአይሁዳውያን ተቋም ስለ ኢትዮጵያ መንግስት ሊተላለፍ የሚገባውን 35 ሚሊዮን ዶላር እስካሁን እንዲተላለፍ ካላደረገ በዚህ ውብ ማለዳ ኦፕሬሽኑ ወዳልተፈለገ አቅጣጫ እንዲያመራ እንደሚያደርገው ያለውን ስጋት ገለጸለት። ማይክል ሽናይደር ስጋቱ ተጋብቶበት ገንዘቡ እስካሁን ትራንስፈር ካልተደረገ በሁለት ሰዓት ውስጥ ወደ ኢትዮጵያ መንግስት የባንክ አካውንት ገቢ እንዲደረግ የሚያሳስብ መልእክት በኡሪ ሉብራኒ ስም ለሰሚካ ዴንቴዝ ላከላት። ዴንቴዝ መልእክቱን ለማግኘት በሚችልበት ስፍራ አልነበረም። ከኒውዮርክ ወደ ሳንዲያጎ አቅንቶ ነበር። ከሳንቲያጎ ወደ እስራኤል ለመመለስ ወስኖ ነበር ወደዚያው ያመራው። ይህንን ውሳኔውን ለማይክል ሽናይደርም ሆነ ለክራራ ስላላሳወቃቸው በዚህ ውሳኝና አስፈላጊ ሰዓት ደብዛው መጥፋቱ ግራ ጋብቷቸዋል። የሚፈጠረው መድሎት ደግሞ ምን ያህል ከባድና ዋጋ የሚያስከፍል እንደሆነ ስለሚያውቁ በጭንቀት ውስጥ እንዲቆዩ አደረጋቸው። ዴንቴዝ ገንዘብ የሚያስተላልፉትን ኃላፊነት ለጃቪ ባራኪ ሙሉ ለሙሉ እንደሰጠው ለማይክል ሽናይደርም ሆነ ለክራራ አላሳወቃቸውም ይገኝበታል ወዳሉት ቦታ ስልክ ቢደውሉም ከሳንቲያጎ እንደተነሳና ከስምንት ሰዓት በኋላ እስራኤል የሚደርስ መሆኑን የሚገልጽ መረጃ አገኙ። እነርሱም የኡሪ ሉብራኒን ጭንቀት ተጋብቶባቸው እስከ ንጋት ድረስ ተጨነቁ ይላል። በሰሚክ ዴንቴዝ ያለመገኘት ምክንያት ብዙ የተለፋበት የኦፕሬሽን ሰለሞን መሳካት ወደ አለመሳካት ሊሸጋገር እንደሚችል በመስጋት የሚገኝበትን መንገዶች ሁሉ በማፈላለግ ላይ አተኩሩ ይላል።
የኤምባሲውን በሮች ከፍተን ስራውን ብንጀምር በሰው ማዕበል ልንዋጥና ድብልቅልቃችን ሊወጣ ይችላል። የእስራኤል ኤምባሲ በተሰጠው መርሃ ግብር መሰረት ቤተ እስራኤላውያኑ ቤተሰቦች ለኦፕሬሽን ግዳጁ እንዲሆን የሚያደርገው ምስጢራዊ ቀስቃሽ ኮሚቴ ግብር መሰረት ከንጋቱ 12 ሰዓት ላይ ኤምባሲው ቅጥር ግቢ እንዲገኙ አዟል ይላል። እነዚህ አንቂዎች የመጀመሪያዎቹን 60 ቤተሰቦች እና የቤተሰቡን አባላት ወደ ምዝገባ ማካሄዳቸውና የማጥሪያው ምርመራ ወደሚደረግበት እስራኤል ኤምባሲ እንዲገኙ የሚቀሰቅሱ ናቸው። የአምባሳደር ናአም መኖሪያ አፓርታማ በሚገኝበት ሂልተን አዲስ ሆቴል የተሰባሰቡት ኡሪ ሉብራን እና የእስራኤላውያን ባለስልጣናት በአዲስ አበባ መንደሮች ውስጥ ቤት ተከራይተው እየኖሩ የሚገኙትን ኢትዮጵያውያን ቤተ እስራኤላውያኖች ወደ እስራኤል ኤምባሲ እንዲሰባሰቡ የሚያደርገውን ጥሪ ያስተላልፉ ዘንድ ለአንቂው ኮሚቴ አባላት ከማለዳው 1 ሰዓት ከ30 ሲሆን ትእዛዝ ሰጧቸው። የኮሚቴው አባላት ቤተ እስራኤላውያን ቤተሰቦች ለወራት ተከራይተው ወደሚኖርባቸው የአዲስ አበባ መንደሮች በመግባት ወደ ተስፋይቱ ምድር ወደ ጽዮናዊቷ ሀገር ወደ እስራኤል የመጓጓዣ ሰዓት ስለደረሰ የመታወቂያ ካርዳቸውና የሜዲካል ሪከርዳቸውን ይዘው ወደ እስራኤል ኤምባሲ ያመሩ ዘንድ ጥሪ ለማድረግ ተበተኑ ይላል። አንድ ሰዓት ከ50 ሲል በርግማን እና ፍሬድማን ወደ አንበሳ የከተማ አውቶቡሶች ማቆሚያ ዲፖ በማብራት በተነጋገሩት መሰረት የአንበሳ የህዝብ ማመላለሻ አውቶቡሶችን ይዘው ወደ ኤምባሲው ለማምራት ተስፋ ሰንቀው ወደ ዲፖ ተጓዙ። እዚያ እንደደረሱ ግን የአንበሳ ከተማ አውቶቡሶች ድርጅት የስራ ኃላፊዎችን ለማግኘት አልቻሉም። ልክ ከጠዋቱ 2 ሰዓት ከ45 ሲሆን ቢሮው የገባው የድርጅቱ ስራ አስኪያጅ ከሁለቱ ተከራዮች ጋር እንደ አዲስ ሲደራደር ከቆየ በኋላ 20ዎቹን አንበሳ የከተማ አውቶቡሶች እስከ ምሽቱ 1 ሰዓት ድረስ ብቻ ሊከራዩአቸውና እንደሚችሉ በመፍቀድ ሐሳቡን እንዲካፈሉ አደረገ። ስለዚህ በጣም ከፍተኛ መስዋዕትነት ነው የሚባለው አንደኛው ይሄ ነው። እንደ አዲስ ነው የተደራደራቸው ማለት ነው። መጀመሪያ ከተደራደረ በኋላ በድጋሚ ነው የሚደራደራቸው ማለት ነው። ስለዚህ ይሄ ቀላል አልነበረም። ብዙ መስዋዕትነትም እንደተከፈለበት የሚያሳየ አንዱ ነው ማለት ነው። የድርጅቱ ስራ አስኪያጅ በርግማን እና ፍሬድማን ለአውቶቡሶቹ ኪራይ ከከፈሉ በኋላም ደረሰኝ ሳይቀበሉ እንደሄዱ በማገድ ያላቸውን አጭር ጊዜ ሊያባክነው ሲጥር አስተዋሉት ይላል። እንግዲህ አዲስ ደረሰኝ እንዳልተቀበሉና ያላቸውን አጭር ጊዜ ለማባከን ሲታትራዩት ነው የሚለው። እስራኤላውያኑ ስራ አስኪያጁ እየፈጠረ ያለውን ቢሮክራሲ ቢረዱትም አውቶቡሶቹ ከተሰጣቸው የጊዜ ገደብ በላይ ሊሰሩ እንደሚችሉ ቢነግሩት እንቅፋት ሊከሰትና በኦፕሬሽን ላይ እክል ሊፈጠር እንደሚችል ስለተገነዘቡ ከምንም ነገር ተቆጥበው ደረሰኝ እንዲሰጣቸው መጠየቅ ያዙ ይላል። ደረሰኝ ስላልተሰጣቸው ወይ ድጋሚ ከፍል ብሎ ይዛቸዋል። እዚህ ያንን ፍራቻ እነሱ ደረሰኝ መጠየቅ ጀመሩ ይላል። ይህንን ባደረጉ ቁጥር የመጀመሪያዎቹ አውሮፕላኖች ቦሬ አየር ማረፊያ የሚደርሱበት ሰዓት እየተቃረበ ነው። ምናልባትም አንድ ሰዓት እድሜ ነው የቀረው ማለት ነው። ስለዚህም በጨዋነትና በፍጹም ትህትና በርግማን ከተከራዮቻቸው ቤተሰቦች ጋር ወደ እስራኤል ኤምባሲ እንዲያመራና ፍሬድማን ግን ክፍያውን የፈጸመበትን ደረሰኝ ተቀብሎ እንደሚገኝ ተስማሙ። አውቶቡሶቹ ወደ እስራኤል ኤምባሲ ሲደርሱ ከጠዋቱ 3 ሰዓት ላይ ነበር። ቤተሰቦች እንግዲህ በዚህ መጽሐፍ በጣም ብዙ ታሪካዊ የሆነ ትምህርት ነው የምታገኙበት። እዚህ ጋር ፎቶ ላይ አሁን
እንደምታዩ ብርጋዴር ጀነራል አዝራኤል ኔቮ ከጠቅላይ ሚኒስትር ይስሐቅ ሻሚድ ጋራ በኦፕሬሽን ሰለሞን የመጀመሪያ ኢትዮጵያውያን አይሁዶችን የያዘውን አውሮፕላን በቤንጌሪዮን አየር ማረፊያ በመጠባበቅ ላይ ሳሉ በስተጀርባ ከግራ ወደ ቀኝ ሌተናል ጀነራል ኢሁድ ባራክ እና እስራኤል ውጭ ጉዳይ ሚኒስትር ዳይሬክተር ጀነራል ሪዮቨን ሚሃራቭ ሪዮቨን ሚሃራቭ ይላል እና ይህ ፎቶ የመጀመሪያዎቹን ቤተ እስራኤላውያን እየተጠባበቁ ያለበት ነው ማለት ነው። የኤምባሲው ዙሪያ ገባውና ወደ ኤምባሲው የሚወስዱ መንገዶች በሙሉ በሽዎች የሚቆጠሩ ሰዎች ተሞልተው ነበር። የቤተ እስራኤላውያኑ ቤተሰቦች በተላለፈላቸው ጥሪ መሰረት ወደ ኤምባሲው እየመጡ ነው። ሌሎች ክርስቲያን አዲስ አበባ ነዋሪዎችም ከቤተ እስራኤላውያኑ ጋር ለመጓዝ ማሰብ ወይንም ደግሞ እየተከናወነ ያለውን ለማየት አብረዋቸው ወደ ኤምባሲው ስለመጡ አከባቢው በሰዎች ተጨናንቋል ይላል። አባቶች ትናንሽ ልጆቻቸውን እሽኮኮ ብለው ባዶ እግራቸውን የሆኑና በእድሜያቸው አደጋ ላይ ያሉ ህፃናት ልጆችን በእጃቸው ይዘው አንዳንዶቹም ለጉዞ ያዘጋጁትን ሻንጣ አንጠልጥለው ወደ ኤምባሲው ለመጓዝ ይፈልጋሉ። እናቶች የሀበሻ ልብስ ለብሰው ሻሻቸውን አስረው ከባለ ቀለማት ጥልፍ የተሰራ መቀነት ወገባቸው ላይ ሼብ አድርገው ህፃናት ልጆቻቸውን አዝለው በእጃቸው ሻንጣና አግልግሎት አገልግል አንጠልጥለው ወይም ልጆቻቸውን እየሃተቱ ነበር ይላል። እየጎተቱ ነበር ይቅርታ ወይም ልጆቻቸውን እየጎተቱ ነበር። በሰዓቱ እንግዲህ አንዳንዶቹ ሻንጣ ተሸክመው ልጆቻቸውን በባዶ እግራቸው ይዘው እየጎተቱ ግማሾቹ ደግሞ ሻንጣ ተሸክመው ምናምን ብቻ በጣም ምስቅልቅል ያለ ሁኔታን እያሳለፉ ነበር ቤተ እስራኤላውያን በሰዓቱ ማለት ነው። ትላልቅ ልጆቻቸው ሻንጣ ወይንም ስንቅ የያዙትን ዘምቢላ ሲዘው ወደ ኤምባሲው ለመግባት ይጋፋሉ። ዳሮን ታሽታት እና ኢትዮ እስራኤላዊው ዘመነ ብርሃን ወደ ኤምባሲው የሚገቡት ሰዎች በስነ ስርዓት እንዲገቡ ለማድረግ እየጣሩ የሚጋፋው ህዝብ አደብ እንዲገዛ ይጣጣራሉ። ዲና ሽናይፐር ብቻዋን ሆና ጥርት ባለ አማርኛ ለተሰለፉት ቤተ እስራኤላውያን ለአመታት ቤተ እስራኤላውያን ያለመታከት የያዛችሁት ሻንጣ እንግልትና የኢትዮጵያ ህዝብ እዚሁ ትታችሁ ነው የምትሄዱት፣ የያዛችሁትን አስቀምጡና መታወቂያችሁን አሳዩን እያለች እያሳሰበች በፍጹም ጉጉትና ተመስጦ ተሰልፈው ራሳቸውን እየጠበቁ የያዛችሁትን አስቀምጡና መታወቂያችሁን አሳዩ እያለች እያሳሰበች በፍጹም ጉጉትና በተመስጦ ተሰልፈው ተራቸውን እየጠበቁ ያሉት ቤተ እስራኤላውያን በማስተናገድ ላይ ነች። ከእሷ ማጣራት ካለፉ በኋላ ተመዝግበው ቁጥር እየተሰጣቸው ለጉዞ የሚዘጋጁት ቤተ እስራኤላውያን በፍጹም ግራ መጋባት ስሜት ተውጠው እየተጠባበቁ ነበረ። የነበረውን ሁኔታ በፍጹም ግራ መጋባት እየተከታተሉ ነበረ ማለት ነው።
كلهم بفترات ليتجمرنو 35 مليون دولار ودا ايتوبيا منغست بانك اكاونت على مزواورو اوبريشنون كمي فتاتنو تشجر اندونو اديس هابا بميغنيو اسرائيل امباسي زوريا كتسباسبو بشوچ كمي قطر حزب بتچماري بركاتا ايتوبياويان اديس هابا نواريوچ بدم نفس ودا امباسيو يامرونو بزيحو عرب لطوات هل الساعات لاي የመጀመሪያው ሄርኩለስ ሲ+130 አውሮፕላን በኤርትራ ሰማይ ላይ እየበረረ አዲስ አበባ ለሚገኙ አየር በረራ በተቆጣጣሪና ማማው ላይ ለሚገኙ አየር ትራፊክ ባለሙያዎች ቦሌ አየር ማረፊያ ለማረፊያ ቀረበው ጥያቄ በስፍራው የሚገኙ ባለሙያዎችን ያስገረመ ጥያቄ ነበር። ባለሙያዎቹ የሄርኩለሱ አብራሪ አዲስ አበባ ቦሌ አየር ማረፊያ ለማረፍ ለጠየቀው ጥያቄ ምላሽ ከመስጠት ይልቅ አውሮፕላኑን ቦሌ አየር ማረፊያ ላይ ማሳረፍ ይፈልከው ለምን ተልኮ ነው የሚል ማብራሪያ የሚፈልግ ጥያቄ ለመጠየቅ ተገደዱ ይላል። አሜሪካውያኑ በእስራኤላውያን የሚጓጓዙበትን የአየር ክልልና መስመር ለአማጽያኑ እንዲሁም ለሳውዲዎችና ግብጾች አሳውቀዋቸዋል። የኢትዮጵያ መንግስትና የኢትዮጵያ ሲቪል አቪዬሽን ሰራተኞች ግን ስለበረራው እንዲያውቁ አላደረገም። ሄርኩለስን ያበረረ ያለው የእስራኤል አየር ኃይል ባልደረባ ፓይለንት በረራው የሚካሄድበትን ዓላማ ለኢትዮጵያውያኑ የሲቪል አቪዬሽን ሰራተኞች እንዲገልጽ ግድ የሚል ነበር የቀረበለት። ይህን ጥያቄ ከመለሰ ደግሞ በሚስጥርና በልዩ ጥንቃቄ እንዲካሄድ የተፈለገው ኦፕሬሽን ጋድ ይወጣል። እስራኤላውያኑ ደግሞ ይህ እንዲሆን አይፈልጉም። ፓይለቱ ለኢትዮጵያውያኑ ጥያቄ ምላሽ ካልሰጠ ደግሞ ኢትዮጵያውያኑ ምናልባትም ሄርኩለስን በበረራ ደህንነት ባለሙያዎች አማካኝነት በጥይት እንዲመታ ሊያደርጉ ይችላሉ። በአውሮፕላኑ ውስጥ ከፓይለቱ አጠገብ ካለው መቀመጫ ላይ ተቀምጠው የተጓዙ ያሉት የእስራኤል አየር ኃይል አዛዥ ብርጋዴር ጀነራል አሚር ናቹሚ በካርቦ ቁሳቁስ ጭነን ነው ብለህ ምላሽ ስጣቸው ሲሉ አዘዙት። ፓይለቱም በተባለው መሰረት ቢያሳውቃቸውም ኢትዮጵያውያኑ የበረራ ተቆጣጣሪዎች አልተቀበሉትም። ሁኔታው ያሳሰበው ፓይለት እስራኤል ወደሚገኘው የአየር ኃይል ማዘዣ ጣቢያ በመደወል የገጠመውን ሁኔታ አሳወቃቸው። ለኦሪ ሉብራኒና ለአሊ አላዛሪም ወደ አዲስ አበባ ተደውሎ ፓይለቱ ያጋጠመው ችግር ተነገራቸው። እንዳጋጣሚ ደግሞ ኦሪ ሉብራኒና አሊ አላዛር ካሳ ከበደ ቢሮ ውስጥ ቁጭ ብለው ለኦፕሬሽኑ አንዳንድ ጉዳዮች እየተወያዩ ነበር። ካሳ ከበደ በኢትዮጵያ እየሆነ ያለው የፖለቲካ ቀውስና ስለ ኢትዮጵያ መንግስት መንኮታኮት እያሰበ ለሊቱን ሙሉ ሲጠጣ በማምሸቱ እነ ሉብራኒ ቢሮ ውስጥ ያነጋግራቸው ሳለም ከስካሩ አልተላቀቀም ነበር። ኡሪ ሉብራኒ የተፈጠረውን ችግር ሲነግረው እንኳን ምን ማድረግ ይቻላል ታዲያ የሚል ምላሽ ነበር የሰጠው። አሊ አላዛር የካሳ ከበደ ሁኔታ በጥሙና ሲከታተል ስለነበረ ካሳ ለኢትዮጵያ አየር መንገድ ባለስልጣናት ደውሎ ሄርኩለሱ እንዲያርፍ መቆጣጣሪያው ማማ ላይ ላሉ ሰራተኞች ትዕዛዝ እንዲሰጡና ስለበረራው ምንም አይነት ጥያቄ እንዳይጠይቁ እንዲያደርግ በፍጹም ጫና ጠየቀው። በዚያ ማለዳ በሀገር ውስጥ ደህንነት ሚኒስትሩ ጽፈት ቤትም ኦፕሬሽኑ በተመለከተ በኢትዮጵያውያኑ በእስራኤላውያን መካከል የጋራ ስብሰባ እየተካሄደ ነበር። እስራኤላውያኑ ለኢትዮጵያውያን አቻዎቻቸው በአሁኑ ሰዓት አስፈላጊውን ቁሳቁስ የያዙ ሁለት ሄርኩለስ ሲ+130 አውሮፕላኖች እንዲሁም በእስራኤላውያኑን የማቆቀስ ስራ ለማከናወን የሚያስፈልጉ 300 ባለሙያዎችን የያዙ ሁለት ቦይንግ 707 አውሮፕላኖች ወደ አዲስ አበባ በመብራብ ላይ መሆናቸውን ነግሯቸው ስለዚህ ቦሌ አየር ማረፊያ ለሚገኙ ማዘዣ ጣቢያ ለሚገኙ ባለሙያዎች አውሮፕላኖቹ እንዲያርፉ እንዲነግራቸው ጠየቁ ይላል። በዚህ ስብሰባ ላይ የታደመው የደህንነት ምክትል ሚኒስትሩ ኮሎኔል መርሻ ቀጸላ እስራኤላውያኑ ያቀረቡትን ገለጻ በመገረምና በአድናቆት ሲሰማ ከቆየ በኋላ ለመሆኑ በሁለቱ የእስራኤል አውሮፕላኖች ተሳፍረው ወደ አዲስ አበባ እያመሩ ያሉት 300 እስራኤላውያን
ወደ ኢትዮጵያ ለመግባት የሚያስችል ቪዛ አላቸውን ሲል ጠየቀ። ሚካ ፋልድማን የኮሎኔሉ ጥያቄ አስገርሞት እንኳን ቪዛ ፓስፖርትም አለመያዛቸውን ገለጸለት። ነገር ግን ከ300ዎቹ እስራኤላውያን አንዱም እንኳን ኢትዮጵያ ውስጥ ለመቆየት ፍላጎትም ሆነ አላማ እንደሌላቸው በእርግጠኝነት ነገሩ። የሀገር ውስጥ ደህንነት ምክትል ሚኒስትር መርሻ ቀጸላ በዚህ አላቆሙም። በኦፕሬሽኑ የሚጓጓዙ ያንዳንዱ ቤተ እስራኤላውያን ስም ዝርዝር እንዲሰጠው ጥያቄ አቀረበ። ሚካ ፋልድማን አሁንም በአግራሞት ካደመጠው በኋላ ይህንን ማወቅ ለኢትዮጵያውያኑ አይጠቅማቸውም፣ ቢሆንም የስም ዝርዝሩ ሊሰጠው ተስማማም። ልክ ከጠዋቱ 3 ሰዓት ከ45 ላይ ኢትዮጵያውያኑ አውሮፕላኖቹ እንዲያርፉ ፈቃደኝነታቸውን አሳወቁ። ኡሪ ሉብራኒ ኮሎኔል መርሻ ቀጸላ በየጊዜው ቢሮክራሲያዊ እንቅፋቶችን የሚፈጥረው ለሌላ ሳይሆን እስራኤሎች ቃል የገቡትን 35 ሚሊዮን ዶላር ወደ ኢትዮጵያ መንግስት የባንክ አካውንት ማስገባታቸው እስኪረጋገጥ ድረስ ኦፕሬሽኑ እንዳይቀጥል ለማድረግ ካለው ፍላጎት የተነሳ እንደሆነ ተገንዝቧል። ልክ ከጠዋቱ 4 ሰዓት ላይ ሲሆን የእስራኤል አየር ኃይል ንብረት የሆነው ሄርኩለስ ሲ ፕላስ 130 አውሮፕላን በቦሌ አየር ማረፊያ ካረፈ በኋላ የያዛቸውን ተጓጓዦችና ቁሳቁሶች በአየር ማረፊያው ሰሜን ምስራቅ ጥግ ላይ አራገፋቸው። ከአውሮፕላኑ የወረዱት መንገደኞች በመቶዎች የሚቆጠሩ ኢትዮጵያውያን ወታደሮች ከበቧቸው። ከ10 ደቂቃ በኋላ ሁለቱ ቦይንግ 707 አውሮፕላኖች በመከታተል ቦሌ አየር ማረፊያ ላይ አረፉ። አውሮፕላኖቹ ጀነራል ሻካካን፣ ጀነራል ናቹሚን፣ የእስራኤል ልዩ ኃይል ባልደረቦችን እንዲሁም የእስራኤል ውጭ ጉዳይ ሚኒስትር ከፍተኛ ባለስልጣናት ሂያም ሃላቺሚን እና በርካታ ቁጥር ያላቸው የአይሁዳውያን ማህበረሰብ ተቋም ተቆጣጣሪ ሰራተኞችን አራገፉ። ቤተሰቦች ለዚህ ቻናል አዲስ ሆናችሁ በድጋሚ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ምክንያቱም ለኔ በጣም ብርታት ይሆነኛል። ቀጣይም በዚህ አይነት መልኩ ብዙ እኛ ኢትዮጵያውያን የማናውቃቸው ብዙ አይነት ታሪኮችን ለማሳወቅም ሆነ ለእናንተ ያለውን ነገር ገለጻ ለማድረግ እንደዚህ በምትፈልጉት መልኩ የምትፈልጉትን አይነት መጽሐፍ ለማንበብ የግድ የእናንተ ትብብር ያስፈልገኛል ማለት ነው። ለዚህ ነው ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ ምለው። ይህ የምታዩት እንግዲህ የነበረውን ሁኔታ ነው የሚያሳየው። እዚህ ጋር በሰዓቱ እንግዲህ የተነሱት ፎቶዎች ናቸው እነዚህ ሁሉ። ይሄ ከአውሮፕላኑ ሲወርዱ ነው። በጣም ከፍተኛ ቁጥር ያላቸው ትውልደ ኢትዮጵያውያን ቤተ እስራኤላውያን ናቸው። በአንድ አውሮፕላን በጣም ከፍተኛ ቁጥር ያለው ነው እንግዲህ የሚሄደው ማለት ነው። እዚህ ጋር እንደምታያቸው በጣም ብዙ ናቸው። እናቶች ልጅ በፊትና በጀርባቸው አዝለው ከፊታቸው ልጅ ይዘው ነው እንደምታዩት። ይሄ ደግሞ የአየር መንገዱ ሰራተኞች ከላይ ቃለ መጠይቅ ሲያደርጉላቸው፣ እዚህ ጋር በጣም በተለየ እንክብካቤ ምናምን ሲወስዷቸው የሚያሳይ ነው። እነዚህ ሁሉ የምታያቸው በጣም በወቅቱ የሆኑ የነበረውን ታሪካዊ ሁኔታ የሚገልጹ ናቸው ማለት ነው። የኢትዮጵያና እስራኤል ፍጥጫ ኦፕሬሽን ሰለሞን ነው እንግዲህ ይሄ መጽሐፉ መግቢያው ነው። በጣም ለየት ያለ እጅግ ታሪካዊና
ብዙ ምስጢሮችን የያዘ መጽሐፍ ነው እንግዲህ ይሄ መጽሐፍ ያልተነገሩ ምስጢሮች ነው የሚለው ይሄ ምስጢር በኢትዮጵያውያን ዘንድ በእርግጠኝነት ብዙም አሁን ባለው ሁኔታ እንኳን የሚታወቅ ነገር ያለ አይመስለኝም ይሄ ከፍተኛ የሆነ የነበረውን በሰዓቱ የነበረውን ፖለቲካዊ ጫና ኢትዮጵያ ምን አይነት ፈተናዎች እንዳጋጠመዋት የደርግ መንግስት ምን በዚህ ጉዳይ ምን ነገሮች እንዳከናወነ እና ስለ መንግስቱ ኃይለ ማርያም ከሀገር ጥለው መውጣት በዝርዝር ሁሉ ነገር የሚያስረዳ መጽሐፍ ነውና በጣም ብዙ ትምህርት ነው ያገኘሁበት ይሄ እኔ በሰዓቱ እንግዲህ አልነበርኩም እድሜም በዛን ሰዓት እኔም አልተወለድኩም ማለት ነው ነገር ግን እኔ በቃ በዚህ መጽሐፍ ብዙ ታሪኮችን እንዳውቅ አድርጎኛል ብዙ ረድቶኛል ማለት ነው ይሄ መጽሐፍ እሺ በኤምባሲው የህክምና ክፍል ኃላፊ የሆነው ዶክተር ዴቪድ ራሺህ በኤምባሲው የኦፕሬሽኑ ዋና ተጠሪ ተደርጎ የተሾመው አሚር ሚሞና የእስራኤል ምክትል ኢታማዦር ሹም ጀነራል ሊፕኪን ሻካካ አስፈላጊው ማጣራት የተደረገባቸውና በኤምባሲው ለጉዞ ተዘጋጅተው እየተጠባበቁ የሚገኙ ከ800 እስከ 1000 የሚደርሱ ቤተ እስራኤላውያን መንገደኞች ሁለቱ አውሮፕላኖች እንደሚሞሉ ተገነዘቡ። ከ800 እስከ 1000 የሚሆኑት ሰዎች ቤተ እስራኤላውያኖች ሁለቱን አውሮፕላኖች እንደሚሞሉ ማለት ነው። አስቡት በአንድ ጊዜ ምን ያህል ከፍተኛ ቁጥር ያለው ሰው ለማመላለስ እንዳሰቡ እና መንገደኞችን ይዘው ለመሄድ የመጨረሻው ትእዛዝ እንዲሰጣቸው ጠየቁ ይላል። በቅዱ መሰረት የመጀመሪያዎቹ አውሮፕላኖች ከጧቱ 5 ሰዓት ላይ ቤተ እስራኤላውያኑን ለመጫን የሚያስችላቸውን ዝግጅት አጠናቀው ነበር ይላል። ገንዘቡ የት አለ? ዋናው ጥያቄ እዚህ ጋር ገንዘቡ የት አለ ነው። ይህ ሁሉ ሲሆን ቤተ እስራኤላውያኑን ወደ ቦሌ አየር ማረፊያ የሚያደርሱ የአንበሳ አውቶቡሶች አልተንቀሳቀሱም። አራቱ የእስራኤል አውሮፕላኖችም የማረፍ ፈቃድ እስኪሰጣቸው ድረስ በቦሌ አየር ማረፊያ ሰማይ ላይ እያንዣበቡ ነበር። ምክንያቱም ምንም ይሁን ምን በቴል አቪቭ በሚገኘው ዋናው ኦፕሬሽኑ ማዘዣ ጣቢያ ላይ ኃላፊዎች ኦፕሬሽኑ ሊስተጓጎል የሚችልበት አጋጣሚ ሊከሰት ይችላል የሚል ስጋት አድሮባቸዋል። ኮሎኔል መርሻ ቀጸላ የመጀመሪያዎቹ 3 የእስራኤል አውሮፕላኖች እንዲያርፉ ፍቃድ ይስጥ እንጂ በደቂቃዎች ልዩነት ተከታትለው በአዲስ አበባ ሰማይ ላይ የሚያንዣብቡ አውሮፕላኖች እንዲያርፉ አልፈቀደም። ምክንያቱም በኋላ ላይ እንደደረሰበት የመንግስት ምክር ቤት የአዲሱ የኢትዮጵያ ተጠባባቂ ፕሬዝዳንት ቢሮ እስራኤሎቹ ለመክፈል ቃል የገቡትን 35 ሚሊዮን ዶላር እስካልከፈሉ ድረስ ኦፕሬሽኑ ሊቀጥል እንደማይችል በማሳወቃቸው እንደሆነ ካሳ ከበደ በጣም ተጨንቆ ለኦሪዱ ብራኒ ነገረው። ገንዘቡ ለኢትዮጵያ መንግስት እንድትዘዋወረ ለማረጋገጥም ሆነ በዚያ ዙሪያ ለመስራት ኡሪ ሉብራኒ ካሳ ከበደና አዲስ የተሾመው የኢትዮጵያ የገንዘብ ሚኒስቴር የጎላ ድርሻ አላቸው። ካሳ ከበደ ጠቅላይ ሚኒስትር ተስፋዬ ዲንቃ ለመሆኑ ገንዘቡ ገቢ አድርገዋል ብለው ከጠየቁ በኋላ ምላሹ አሉታዊ ሲሆንባቸው ኦፕሬሽኑ እንዲቆም ወስነዋል ሲል ነገረኝ ብሎ ኡሪ ሉብራኒ ካሳ ከበደ ይህንን ሲለኝ ወዲያውኑ የሰጠሁት ምላሽ ለመሆኑ ወዴትና በየትኛው አካውንት እንደምናስገባ የነገራችሁን ነገር አለ ስል ለመከላከል ያህል በጥያቄ አፋጠጥኩት። ካሳ ከበደ በእጆቹ ግንባሩን በእጆቹ በቁጭት በመምታት ኦ እኔ ረስቼዋለሁ ስለዚህ ነገር ፍጹም አላሰብኩም ነበር
ብሎ በኒውዮርክ ያሉት የአይሁዳውያን ተቋማት 35 ሚሊዮን ዶላሩን ወደ ኢትዮጵያ መንግስት ባንክ አካውንት የሚያስገቡበትን ቁጥር ለመጠየቅ ትቶኝ ሄደ ይላል ሉብራኒ ማለት ነው። ሲመለስ ፊቱ በድንጋጤ ቡን ብሎ ገርጥቶ ነበር የሚለው ኦሪ ሉብራኒ ካሳከበደ እንደመጣ አካውንት ቁጥሩን የሚያውቀው ሰው ከመንግስቱ ጋር ሀገር ጥሎ እንደተሰደደ የኢትዮጵያ ብሔራዊ ባንክ ገዥም ቢሆን በስብሰባ ላይ ስለሚገኝ ማንንም ቁጥሩ ሊሰጠው እንዳልቻለ በመግለጽ ተስፋ ቆርጦ መመለሱን ነገረኝ ብሏል ሉብራኒ ማለት ነው። ሉብራኒ ይህንን የካሳ ምላሽ ከሰማ በኋላ ኦፕሬሽኑ እንዳይካሄድ በይፋ የሰጠው ፈቃድ ሊቀለበስ እንደማይገባ ጠቅላይ ሚኒስትር ኢሳክ ሻሚር እንደነገሩት ለካሳ አሳወቀው። ሌሎች አማራጮችን ለመፈለግ ጥረት ካደረጉ በኋላ ኡሪ ሉብራኒ አዲስ ከተሾሙት የገንዘብ ሚኒስትር ጋር ተነጋግሮ መፍትሄ ለመፈለግ ተስማሙ። ኡሪ ሉብራኒ ወደ ካሳ ከበደ ዞር ብሎ ይህንን ሁሉ የምናደርገው ኦፕሬሽን መቋረጥ ስለሌለበት ነው። ኦፕሬሽኑ ካልተሳካ የምናደርገው ይህ ሁሉ ጥረት ዋጋ ቢስ መሆኑ አይቀሬ ነው አለው። ከጥቂት ቆይታ በኋላ አዲስ የተሾመው የኢትዮጵያ ገንዘብ ሚኒስትር ኡሪ ሉብራኒ ያለበት ጽህፈት ቤት ድረስ መጣ። ኡሪ ሉብራኒ ከ20 አመታት በፊት በኢትዮጵያ የእስራኤል አምባሳደር በነበረ ጊዜ ወዳጅነት ይተዋወቃሉ። በዚህ የተነሳ እንደተገናኙ እንደተነፋፈቀ ወዳጅ ነበር የተቃቀፉት። ሚኒስትር ሆነው ከሆነ በኋላ ለሁለት ቀናት ብቻ ስራ የገባው የገንዘብ ሚኒስትሩ የኢትዮጵያ መንግስት የኒውዮርክ ባንክ አካውንት ቁጥር የሚያውቀው መሆኑን ለኡሪ ሉብራኒ ነገረው። ኡሪ ሉብራኒ የሚኒስትሩን ቃል ከሰማ በኋላ እኔ ህዝቤንና መንግስቴን ወክዬ ይህን 35 ሚሊዮን ዶላር በምትነግረን አካውንት ቁጥር ወደ ባንክ እንደምናስገባ ብነግርህ ታምነኛለህ ሲል ጠየቀው። አንተን አምናለሁ ሲል መለሰለት ሚኒስትሩ። ይሄኔ ኡሪ ሉብራኒ ገንዘቡ ወደ ተባለው ባንክ አካውንት እንደተላለፈ አድርጎ ለጠቅላይ ሚኒስትሩ እንዲነግራቸው፣ እስራኤሎችም ከጥቂት ሰዓት በኋላ ቃላቸውን አክብረው ገንዘቡን እንደሚያስገቡ በመንገር ሊያግባባው ሞከረ። ምን ጠቅላይ ሚኒስትሩን ዋሻቸው የሚለው ቃል ያልተዋጠለት ገንዘብ ሚኒስትር በስሜት ተሞልቶ ጥያቄ ሰነዘረለት። ያልኩህን ነገር እርግጠኛ ሆነ አድርገው ትጸድቅበታለህ። እንደምታውቀው የእኔንም ያንተንም አምላክ አንድ ነው። በዚህ አምላክ ቃል እገባልሃለሁ፣ ያልኩህን አድርግ፣ እኛም ክብራችንን እና ቃላችንን እንደምንጠብቅ እናሳይሃለን አለው ሉብራኒ። ሚኒስትሩ ትንሽ ካቅማማ በኋላ በሀሳቡ ተስማማ። ወዲያው ለጠቅላይ ሚኒስትር ተስፋዬ ዲንቃ ስልክ በመደወል እስራኤሎቹ ገንዘቡን ወደ የኢትዮጵያ ንግድ ባንክ ሂሳብ ማስገባታቸውን በመግለጽ ዋሻቸው። ይሁን እንጂ ይህ ነገር የተፈጸመው በካሳ ከበደ አሻጥር ነው የሚሉ እስራኤላውያን አልጠፉም። ካሳ ከበደ የገንዘብ ሚኒስትሩ ከእስራኤላውያኑ የተሳሳተ አካውንት ቁጥር እንዲሰጥ አድርጓል። ይህንንም ያደረገው ገንዘቡ ወደ ከተማዋ ለመግባት የተቃረቡት አማጽያን እጅ እንዳይገባ በማሰብ ነው የሚል ሐሳብ ነበር የሰነዘሩት። ቤተሰቦች እንደምትወዱት እንደተመቻችሁ እንደወደዳችሁትም ተስፋ አደርጋለሁኝ። ነገር ግን ካሳ ከበደም ሆነ የገንዘብ ሚኒስትሩ በቀለ ታምራት በጉዳዩ ላይ የተለየ አስተያየት ነው የሰጡት። ኡሪ ሉብራኒ ካሳ ከበደና መርሻ ቀጸላ በአማጽያኑ እጅ የማይወድቁ መሆናቸውንና ወደ እስራኤል እንደሚወስዳቸው ቃል ገብቶላቸዋል።
بزي مكنات انك هاسا كبدم غنزبو ودا ايتوبيا بانك جابتوال بلو بمواشيتاچو ادغا ينجاببت اوبريشن بسلام انديقتل توسنا بهايا اغرات كان يمالقون بساعات ما تناقق يكرتا بها اراد كان يمالقون بساعات ما تناقق ايتوبيا بالسلطانات اوبريشن سلامون انديكاهيد فقاد كسطو بهالا بايتوبيا اوروبلان ودا ايتوبيا يمتو تولد ايتوبياويان بيس اسرائيلاويان ودا امباسيو سيقربو بايوت تمهرتنا حكت حكاتا تگرمو نبر يلا ودا امباسيو قطر غبي توسدو وان نو يلامبرت كوتبي منجدنا اكباويو كله بسوج تمولتوال طابيا غودا بزيا غودانا يمير مسمسو بيت اسرائيلاويان سايحون يا اكبابيو نواريوش ناچو انيام كنانتن هيد يزاچون هيدو ايالو يچوحالو بزيا ترمس محل راق بالو يا اديس ابا كتما كفل نواري ينبرو بيت اسرائيلاويان بيتسبوچ يتگافو ود امباسيو قطر گبي لمغبات يتاگلو نو لاوبريشنو تعزاز لانو يقرتا لاوبريشنو اگزا لمادرك كسرائيل ود اديس ابا كمطوت اسرائيلاويان محل زمنه اندو نو ك20 عامت بفيت ود اسرائيل يهدو زمنه بأدناقوتنا بغرميتا عفون كفتو نبر ود امباسيو لمغبات يميتاگلون صوبزات يتملكتو امباسيو قطر گبي وسط ود اسرائيل لمهد يمياسچلاچون ماطاريا يالفو تاگواجوچ بسمن تيامبسا اوتوبوسوچ تچنوال باوتوبوسوچ يتسافروت انزي تاگواجوچ بمسكوت بكل انگتاچون بق ادرگو مريت لاي هونو تراچون كميتطابقو زمر گادنچاچو گار يتچواچو هونو باوتوبوسوچو يتسافروت بيت اسرائيلاويان ود بولي اير معرفيا يامورو زند كاسرائيل يمطوت يدهننت هايلوچ منگدون ماسكفتنا تاگواجوچون ماجب اندالباچو تامنوبتال نگرگن بزيا يهزب ماابل محل سوچون ماگواگواز اوپريشنون دايساكا يميادرگن قفات ليفطر يچلال بميل سگات اوتوبوسوچون دايقساقسو تدرگوال بولي عالم اقف ايرپورت يالو هنيتا گن امباسيو اكبابي كميتايو چگچق چنقنق يتشال نو باسرائيل طور هايل مكتل ايتاماجور شوم بهونوت بجنرال شاكاكا يميمراو ليو هايل مازجا طابيا يميهونون دنكوان تكلو يتلايو يكوميونيكيشن مساريوچن بمزرگاتنا سلا اگلگلوت بمابقات سرات تتمدوال ያን ቀን በጀነራሉ የሚመረው ልዩ ኃይል ከዋን ነው መቆጣጠሪያ ማማ በስተቀር ሁሉንም የአየር ማረፊያውን እንቅስቃሴ መቆጣጠር ጀምሮ ነበር ይላል። ዋናው መቆጣጠሪያ ማማው ያሉ ኢትዮጵያውያን የደህንነት ተቆጣጣሪ ትራፊኮች ቦታቸውን ለእስራኤላውያን እንዲለቁ ተጠይቀው ፈቃደኛ ባለመሆናቸው ነው። የእስራኤል ጦር ኃይል ባልደረቦች በድንኳን ውስጥ መቆየት ግድ ሆነባቸው። እነዚህ ኃይሎች ለእስራኤል አውሮፕላኖች መመሪያ ለመስጠትና ማረፍ የሚችሉበትን ሁኔታ እያመቻቹ ነው። ከጧቱ 5 ሰዓት ከ30 ሲሆን የእስራኤል ውጭ ጉዳይ ሚኒስትር ባልደረቦችን በሲቪል ልብስ ራሳቸውን ከአይሁድ ማህበረሰብ አባላት ጋር ያመሳሰሉ የእስራኤል ደህንነት ባለሙያዎችንና ኮማንዶዎችን ያዙ አውቶቡሶች ከቦሌ አየር ማረፊያ ተነስተው ወደ ኤምባሲው አመሩ። እነዚህ የእስራኤል ሰዎች ሆላ ከደረሱ በኋላ ጉዟቸው እጅግ የተንቀራፈፈ ነበር የሆነባቸው። በህዝብ የተሞላውን አውራ ጎዳና አልፈው ኤምባሲው ቅጥር ግቢ ለመግባት የወሰደባቸው ጊዜ ከቦሌ እስከ ሾላ የተጓዙት ያህል ነበር። ሚኪ ፋልድማን በኤምባሲው ግቢ ያለው የሰው ብዛት እንዲሁም የኦፕሬሽኑ መንቀራፈፍ አሳስቦታል። ቢሆንም አዲስ አበባን የከበቧት አማጽያን ሁሉንም ቤተ እስራኤላውያንን
ቤተ እስራኤላውያንን ለማጓጓዝ የ24 ሰዓት የጊዜ ገደብ እንደሰጧቸው በመግለጽ ሁሉም ሰራተኞች በተሰማሩበት ስራ ላይ እንዲሰማሩ ትዕዛዝ ሰጠ። ለኦፕሬሽኑ ከተዋቀሩት የሥራ ቡድኖች መሃል የአንዱን ቡድን አባል የሆነውና ከ30 ዓመት በኋላ ወደ ኢትዮጵያ የመጣው አዲሱ መለሰ በ24 ቀናት እንኳን ማከናወን የሚያስቸግር ተግባር እንዴት በ24 ሰዓት ውስጥ ማጠናቀቅ ይቻላል ሲል ጠይቆ ነበር። እስራኤላውያኑ ኮማንዶዎች ሰብሰብ ብለው በዚሁ ጉዳይ ላይ ሲመካከሩ ከቆዩ በኋላ የኤምባሲውን አጥር ደርምሰው ለመግባት የሚታገሉትን የአዲስ አበባ ነዋሪዎች አደብ ለማስገዛት ተሰማሩ። ሁኔታዎች ግን እንደተፈለገው በፍጥነት ሊስተካከሉ አልቻሉም። ከቀኑ 6 ሰዓት ከ50 ደቂቃ ሲል ኮሎኔል መርሻ ቀጸላ ወደ ኤምባሲው በመደወል በኦፕሬሽኑ የሚጓጓዙ የማናቸውን ቤተ እስራኤላውያን ስም ዝርዝር በቅድሚያ ካልተሰጠኝ ምንም አይነት እንቅስቃሴ ማድረግ አይቻልም ሲል የመጨረሻውን ቢሮክራሲያዊ እንቅፋት አስቀመጠ። የመርሻ ቀጸላን ሐሳብ ለማስቀየር ብዙ የስልክ ምልልሶችንና ክርክሮችን ተካሄዱ። የኋላ ኋላ ቤተ እስራኤላውያኑ ወደ አየር ማረፊያው ከመወሰዳቸው በፊት በሚደረገው ማጣራት ላይ ከያዟቸው 4 ካርዶች አንደኛው ኮፒ ለደህንነት መስሪያ ቤት እንዲሰጥ በማድረግ መርሻ የጣለው እንቅፋት ተወገደ ይላል። ቤተሰቦች ከዚሁ ካቋረጥኩበት ጀምሬ ደግሞ በቀጣይ ቪዲዮ ጨርስላችኋለሁ ማለት ነው። ይሄ መጽሐፍ ሳያልቅ ምንም ወዴትም ንቅንቅ አንልም። እስከዚያው ድረስ እንግዲህ ፈጣሪ ከእናንተ ጋር ይሁን። ግን ላይክ፣ ሼር፣ ሰብስክራይብ በማድረግ አብራችሁኝ ሁኑ፣ አበረታቱኝ ይላሉ። ይሄ መጽሐፍ እንደምታዩት እዚህ ጋር የኢትዮጵያና የእስራኤል ፍጥጫ ኦፕሬሽን ሰለሞን ያልተነገሩ ሚስጥሮች ይላል። በጣም በፎቶ ላይ የምታያቸው እንግዲህ የነበረውን ጣውረድ ሂደቱን ሲመሩ የነበሩ ሰዎች ናቸው። እና በጣም ስቴፕን ስቴክን ነው እንደጻፈው ነው ያው ብሩክት መኮንን ተክለየስ እንደተረጎመው በጣም እውነተኛን ታሪክ ነው ያዘው። ይሄ ትክክለኛውን የነበረው ሁኔታ ቁጭ ያደረገ መጽሐፍ ነው እና ብዙ ዕውቀት ነው ያገኘሁበት። ለእናንተም ይጠቅማችኋል ብዬ ስላሰብኩ ነው። እንገስታችሁ ብታነቡት እናንተም ይሄን መጽሐፍ ብታገኙት ደስ ይለኛል። ከዛ በተረፈ በድጋሚ በሌላ ቪዲዮ እንገናኛለን። እስከዚያው መልካም ጊዜ ይሁንላችሁ። ባይ ባይ።